እንግዲህ አሁን ዮርዳኖስ ደርሰናል መና ከሰማይ ሲወርድ ቆይቶ ከዛ ተስፋይቱ ምድር ፍሬ ሲበሉ የቆመበት ጌልጌላ ምግዜ በላው ላይ ብርሃን በራ እርግቦችን በተካሻው ላይ አረፉ ይላል እነዚያ ባረፉበት ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በረከቱን ከእግዚአብሔር የተቀበለው የሞደው ልጅ ይሄ ነው ብሎ የተናገረበት ዮርዳኖስ ይሄ ነው እንግዲህ ክርስቶስ ተወልደ ሰላም እንዴት ሰነበታችሁ ውድ የንቁ ሚዲያ ቤተሰቦቻችን ንቁ ሚዲያ በሀገር ውስጥና ከሀገር ውጭ ያሉ አድባራትና ገዳማትን ቦታቸው ድረስ እየተገኘ የገዳማቱንና የአድባራቱን ታሪክ ወደ ተመልካቾቹ ያደርሳል መንፈስ ወሃበ ወደ በዛሬው ዝግጅታችንም በሀገረ እስራኤል ከሚገኙ ቅዱሳትና ታሪካዊ ቦታዎች መካከል ጌታችን መድኃኒታችን ኢየሱስ ክርስቶስ 30 ዘመን ሲሆነው በዮሐንስ እጅ የተጠመቀበትን የቅድስት ዮርዳኖስ ወንዝ ታሪክን ወደናንተ እናደርሳለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ውድ የነቁ ሚዲያ ቤተሰቦቻችን እንግዲህ አሁን ዮርዳኖስ ደርሰናል ይሄ እንግዲህ የምትመለከቱት ዋናው ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀበት ቦታ ላይ ደርሰናል ይሄ መግቢያው ነው እንደምታዩት ዛፍ ለፊት የምታዩት ደግሞ የዮርዳን ቦታ ላይ የቅድስ የግሪኮች ቤተክርስቲያን ነው እንግዲህ እኛ ኦርቶዶክሶች ኢትዮጵያኖች በዚህ በኩል ስንጠመቅ እነሱ ደግሞ በዛ በኩል ሆነው ኦርቶዶክሶች ይጠመቃሉ ማለት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀበትን አብረን ደግሞ እንጠመቃለን በመንፈስ ባላችሁበት በሀገር ውስጥም በውጭም ያላችሁ አብራችሁን ትቆያላችሁ ይቆየን እሺ አሁን ያለንበት እንግዲህ በዮርዳኖስ እንደተነገረው በቃሉ መሰረት በዮርዳኖስ ወንዝ ነው እንግዲህ ዮርዳኖስ ማለት ያርዲን ከሚለው ከብራይስጥ ቃል የተወሰደ በብሉይ ኪዳን ጊዜ 175 ጊዜ የተጠቀሰ በአዲስ ኪዳንም 15 ጊዜ የተጠቀሰ በመጽሐፍ ቅዱስ የተጠቀሰ ቅዱስ ስፍራ ነው ስለዚህ አሁን ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ በደ ዮሐንስ እጅ በመጥምቁ ዮሐንስ እጅ የተጠመቀበት ቦታ ዋናው ቦታ ነው ማለት ነው ስለዚህ እንግዲህ አሁን ከዛ ማዶ ፍለፊት የምናየው የግሪክ ኦርቶዶክስ ቤተክርስቲያን ነው ከዮርዳን ግዛት ላይ ነው ያለውና ከዮርዳን የሚመጡት በዛ መተው በዛ በኩል ባለው አቅጣጫ ይጠመቃሉ ከዚህ ደግሞ ከእስራኤል ምድር ያሉት ደግሞ በዚህ በኩል ገብተው ይጠመቃሉ ከዛ የዮርዳን ባንዲራ አለ ራሳቸው የዮርዳን ወታደሮች አሉ ራሳቸው የቻሉ እዛ የሚጠብቁ ከዚህ ደግሞ የእስራኤል ወታደሮች አሉ እስራኤል ወታደሮች ደግሞ ከዚህ የሚጠብቁ አሉ ማለት ነው ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ በደ ዮሐንስ እጅ የተጠመቀበት ቦታ ይሄ ነው እንግዲህ ዮርዳኖስ የምንለው ቦታ ዋናው ኦሪጅናል ብለን የምንጠራው ቦታ ይሄ ስለሆነ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀ በኋላ በመንፈስ ቅዱስ ተሞላ ይላል በመንፈስ ቅዱስ ከተሞላ በኋላ ወደ ምድረ በዳ ሄደ ይላል ስለዚህ ከዚህ ከተጠመቀ በኋላ ነው ወደ ገዳመ ቆሮንቶስ እንግዲህ 40 ሌሊት ወ40 መዓልት 40 መዓልት ወ40 ቀን ይላል እና 40 ቀንና 40 ሌሊት የጾማ የጸለየበት ቦታ ገዳመ ቆሮንቶስ ነው እሱን በሚከተሉ እናያለን ስለዚህ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀበት ዮርዳኖስ ይሄ ነው
ሁላችሁ እንግዲህ በረከት ያልደረሳችሁ ከዚህ ከበረከቱ እንድትሳተፉ እንጋብዛችኋለን ንቁ ሚዲያ ይጋብዛችኋን እንግዲህ እሱን በረከት ሁላችሁም ያያያችሁ እንድትሳተፉ እንጠይቃለን ሰላምና ፍቅር ለሁላችን ኢትዮጵያን ይባርክልን አንተ የፍኝት ልጆች ኑ ተሰብሰቡ ይያለ በመድረ በዳ እየሰበከ እየሰበሰበ ያስተማረ ኑ ኃጢያታችሁን እየተናዘዛችሁ ተጠመቁ ይላቸው ነበር በዛን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስም ዝቅ ብሎ ራሱን በትትና ለማሳየት ወደሱ ሄዶ ተጠመቀ ምን አለ በዛን ጊዜ ዮሐንስ እኔ የጫማውን ጠፍር እንኳን መፍታት የማይገባኝ ነኝ እነሱ ግን እናንተን በሳትና በውሃ የሚያጠምቃችሁ ይመጣን ብሎ አላቸው በዛን ጊዜም ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን ዝቅ አረገና ትትና ለማሳየት የአዳምንና የሔዋንን ኃጢያት ለመደምሰስ ሲል ጉንብስ ብሎ ከሱ ትትና በትትና ተጠመቀ በተጠመቀም ጊዜ በላው ላይ ብርሃን በራ እርግቦችን በተካሻው ላይ አረፉ ይላል እነዚያ ባረፉበት ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በረከቱን ከእግዚአብሔር የተቀበለው የሞደው ልጅ ይሄ ነው ብሎ የተናገረበት ዮርዳኖስ ይሄ ነው እንግዲህ ከዚህ ከተጠመቀ በኋላ ደግሞ ወደ ገዳመ ቆሮንቶስ ነው ሄደው እሱን ደግሞ በቅደም ተከተል እናወራለን ይሄ ቦታ ጸጥ ያለ ነበር የተዘጋ ነበር ምንም ነገር የለምንምና ነበርና እግዚአብሔር የተመሰገነ ይሁን እንግዲህ ፊቱን አዙሮልን ደግሞ ከዛ ከመለጎ ማውጥቶነ ያው እንደምታዩት አሁን እንደውምኛ በጧት ስለሆነ ነው እንጂ እርፈድ ቢል ይሄ ሁሉ ቱሪስቱ በብዛት ይመጣንና ግንኛ ኢትዮጵያውያኖች ያው ባህላችንንም ደስ ሰሚል ጸበል በጧት ነው ብለን ሰለምናምን በዛ መሰረት ያውኛ የመጀመሪያዎቹ ተጠማቂ ልንሆን ነው ስለዚህ እግዚአብሔር አድሏችኋልና ከበረከቱ ከረዴቱ እንግዲያ ነው ዮርዳኖስ ብዙ ታሪክ አለው በኦሪትና በአዲስ ኪዳን በኦሪት ህዝብ እስራኤላውያን ከግብጽ ባርነት ተመልሰው ሙሴ እየመራቸው ሙሴን ከተስፋይቱ ምድር አትገባም በሩቅ ተሳለማት አለ እንጂ ባለ መሰረት የናቦት ተራራ ከዚህ ማዶ ይገኛል ከዛ ሙሴ አርፏል ሙሴ ካረፈ በኋላ ኢያሱ ነው ህዝብ እስራኤልን እየመራ ወደ ከነዓን ሊያስገባቸው በዚህ ሲደርስ ይሄ ወንዙ ዮርዳኖስ ሞልቶበት ስለነበረ እዚህ ጋር ሲደርሱ ካህናትን ታቦተ ጽዮንን ተሸክማችሁ ግቡ አላቸው ወደዚህ ታቦተ ጽዮንን ተሸክመው ሲገቡ ወንዙ እንደ ግድግዳ ተከፍሎላቸው በደረቅ ተሻግረዋል ከዛ ኢያሱ ምን አላቸው ለዋላ ትውልድ ማስተዋሻ በሉናንት 12ቱ ነገድ እስራኤል ድንጋይ ያዙና ድንጋይ ይዛችሁ ውጡ ብሏቸው ከዚህ ከወንዙ ድንጋይ ይዘውተው እላይ ከተራራ ላይ አለ ቦታ እስራኤላውያን ለመጀመሪያ ጊዜ ተገረዙበት መና ከሰማይ ሲወርድ ቆይቶ ከዛ ተስፋይቱ ምድር ፍሬ ሲበሉ የቆመበት ጌልጌላ የሚባል ቦታ እዛ ጋለ እዛ እስራኤላውያን ለመጀመሪያ ጊዜ ሰፍረዋል ይህ ቦታ አንድም እስራኤላውያን በደረቅ ተሻግረዋል ሁለተኛ ኤልያስ ነብዩ ኤልያስ ኤልሳዕ የሚባል ደቀ መዝሙር ነበረው በቤተልሔም ይያለ ያ እግዚአብሔር ወደ ኢያሪኮ ተራው ወደ ኢያሪኮ ወዳለ እዚህ ቆየኛለሁ ያው እግዚአብሔርን አልለየም ብሎት ኢያሪኮ መጡ ከኢያሪኮ ደግሞ እግዚአብሔር ወደ ዮርዳኖስ ናለው ወደዚህ ሲመጣ የነቢያት ልጆች በኢያሪኮ ያሉ ያሾፉበት ነበር አንተ ኤልያስ እኮ ሊያርግ ነው ወደ ግብርና ተመለስ ይሉት ነበር ያው እግዚአብሔርን አልለየም አለው እዚህ ቦታ ላይ ሲደርሱ ውሃው በጣም ሞልቶ ስለነበረ ኤልያስና ኤልሳዕ ኤልያስ በመጎናጸፊያ ወይም በነጠላው ይህን ዮርዳኖስን ሲመጣው እንደ ግድግዳ ተከፍሎላቸው በደረቅ ተሻገሩ ልከዛ ላይ ሲደርሱ ኤልያስና ኤልሳዕ የእሳት ፈረስና የእሳት ሰረገላ ለኤልያስ ተዘጋጀለት ኤልያስ ከዛ ላይ ተሳፈረ ኤልሳዕ ታችሁን አለቀሰ ምን ላድርግልህ አለው መምሬ በረከት እጥፍ ድርብ ሆኖ ይደርብኝ አለው ከዛ በኋላ መጎናጸፊያውን ሲጥልለት የኤልያስ በረከት ወደ ኤልሳዕ አደረበት ኤልያስ በእሳት ሰረገላ እዚህ ጋር ነው ያረገ ማለት ነው ኤልያስ ያረገበት ቦታ እዚህ ጋር ነው ማለት ነው ከዛ ወዲያውኑ ኤልሳዕ ሲመለስ ውሃው ሞላበት እዛ በመጎናጸፊያው ልክ ኤልያስ ሲመጣ አይቶታልና ሲመጣ አልተከፈለለትም የኤልያስ አምላክ ብሎ መጎናጸፊያውን ወይ ነጠላውን ከውሃው ላይ ጣል ሲያረጋት እንደ ጀልባውን አለት ተሻገረ ወደዚህ ማለት ነው ታሪኩ ወደ ኢያሪኮ አለ እዛ ኤልያስ ካረገ በኋላ ኤልሳዕ ብዙ ተአምር ያደርግ ነበርና የሶርያ ገዥ ኔማን የሚባል ንጉስ መጥቶ በለምጽ ቆዳ በቆዳ በሽታ ተመትቶ ነበርና በለምጽ ፈውሰኝ አለው ኤልሳ ሌላው ጳጉሜ ምን ተጠመቃት 5 ቀን እዩ በዚህ ስለተጠመቀ ነው የኦሪትና የአዲስ ኪዳን የኦሪት ማካታቻ የአዲስ ኪዳን መጀመሪያ ዮሐንስ ነው በዚህ አይሁዶችን ጻፍት ፈሪሳውያንን ንሳ ግቡ መንግስተ ሰማያት ቀርባለችና ተራራው ዝቅ ይበል ጎድጓዳው ይሞላ ተማማው ይቃና ያለ ያስተምራቸው ነበር ያጠምቃቸው ነበር አንተ ማነህ አንተ ኤልያስ ነህ
ወይስ አንተ ኢየሱስ ክርስቶስ ነው ይሉት ነበር? ኢየሱስ ክርስቶስን አይደለም የጫማውን ማሰሪያ እንኳን ልፈታ ይገባኝም። እኔ በአጠምቃቸዋለሁ እሱ ግን በእሳትና በመንፈስ ቅዱስ ያጠምቃቸዋል እያለ በዚህ ያጠምቅ ነበር። ከዛ ወዲያውኑ ጌታችን ኢየሱስ ክርስቶስ ከናዝሬት ገሊላ ተነስቶ ወደ ዮርዳኖስ ወደ ዮሐንስ መጣ። ዮሐንስ ጌታን ከለከለው። ጌታ ወይ እንዴት አንተ ወደ እኔ ትመጣለህ? ንጉስ ባሪያ ወደ ጌታው ይመጣል እንጂ እንዴት ጌታ ወደ ባሪያው ይመጣል? እኔ ባንተ ልጠመቅ ይገባል እንጂ እንዴት አንተ ወደ እኔ ትመጣለህ? እያለ ሲከለክለው ዮሐንስ ጽድቅን ልፈጽም የመጣውና አንድ ጊዜ ተው፣ አንተም መለኮትን ያጠመቅ እየተባልክ ለይልና ሲነገር እኔ ደግሞ በባሪያዎች ተጠመቀ እየተባልክ ትሕትና ሲነገር ይኖራል። አንዴ ተው አለው። ከዛ በኋላ ዮሐንስ እንኳን ቢፈቅድልህ ለጌታ ኢየሱስ ክርስቶስ እንዲጠመቅ ዮርዳኖስ ጌታ ላይ ተሻሸች። ዮርዳኖስ ወንዛ 100 ሜትር ወደ ኋላ ርቃ እንደ እንቦሳ ተፈነጥስ ጀመረ። አንቺ ዮርዳኖስ ምን አይነት ተሻሸሽ ያለው የነቢዩ ትንቢት ተፈጸመ። ነግቢ አላት። ዮርዳኖስን ጌታችን ኢየሱስ ክርስቶስ ሲናገራት ተመልሳ እንደነበረች ሞላች። ጌታችን ኢየሱስ ክርስቶስ ሲጠመቅ ለምንድን ነው በዮርዳኖስ የተጠመቀ ጌታችን ኢየሱስ ክርስቶስ? እሺ አላቆይባችሁ አላበዛባችሁ። የተጠመቀ ለምንድን ነው በዮርዳኖስ የተጠመቀው? ብዙ ወንዞች ነበሩ። ግን ባስነገረው ትንቢትና አንድም ዳቢሎስ የዕዳ ደብዳቤያችን አዳምን እና ሔዋንን አስፈርማቸው ነበረ። ዕዳን አቀልላችሁ ደብዳቤ ጽፋችሁ ስጡ ብላቸው ነበር። አዳም ገብሩ ለዳቢሎስ፣ ሔዋን አመቱ ለዳቢሎስ ብላ ጽፈው ሰጥተውት ነበር። አንድም በሲኦል አንድም በዮርዳኖስ ቀብሮ ስለነበረ ነው። የዕዳ ደብዳቤያችን ለመሰረዝ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ በዮሐንስ እጅ ሲጠመቅ እንደ አምላክነቱ አቅልጦ እንደ ሰውነቱ ረግጦ የዕዳ ደብዳቤያችን ሰርዞልናል። በዚህ ቦታ ጌታችን ኢየሱስ ክርስቶስ ሲጠመቅ የሥላሴ አንድነትና ሶስትነት በግልጽ የታዩበት አብ በሰማይ ሆኖ የምወደውና የምወልደው ልጄ ይህ ነውና የምላችሁን ስሙት አለ። መንፈስ ቅዱስ በእርግብ አምሳል ከጌታችን ኢየሱስ ክርስቶስ ራስ ላይ ተቀመጠች። ጌታችን ኢየሱስ ክርስቶስ በአካለ ሥጋ ሲጠመቅ ሶስትነቱ በግልጽ የታየበት ቦታ የዮርዳኖስ አንድም የሥላሴ ልጅነት የምናገኝበት ቦታ ነውና ይህ ቦታ ትልቅ ቦታ ነው። ስለነበረን ጊዜ እግዚአብሔር ስም የተመሰገነ ይሁን። ርዑካ እግዚኦ ዮርዳኖስ ቃሉ ያርዴን ከሚለው የዕብራይስጥ ቃል የተወሰደ ሲሆን በብሉይ ኪዳን 175 እንዲሁም በሐዲስ ኪዳን ወደ 15 ጊዜ በመጽሐፍ ቅዱስ ስሙ የተጠቀሰ ቅዱስ ስፍራ ነው። ዮርዳኖስ ወንዝ ከሶርያ ምድር ከሄርሞን በግዕዙ አርሞኒኤም በአማርኛው ገላን ተራራ ከሰሜን ተነስቶ ወደ ደቡብ ሲፈስ ሶርያን፣ ጆርዳን፣ የፍልስጤም አስተዳደርና እስራኤልን በማዋሰን በአማካኝ ከ314 እስከ 320 ኪሎ ሜትር ተጉዞ ሙት ባህር የሚቀላቀል የእስራኤል ትልቁ ወንዝ ነው። ይህ ወንዝ አዳኝና ፈዋሽም ሲሆን የሶርያው ሰው ንዕማንና ጻድቁ ኢዮብ በለምጽና በደዌ ሥጋ ሲሰቃዩ በዚህ ወንዝ ታጥበውና ተጠምቀው ድነዋል። ኤልያስ በእሳት ሰረገላና በእሳት ፈረሶች ወደ ሰማይ የተነጠቀበት በዘመነ ብሉይ በነቢዩ ኢሳይያስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ እንደሚመጣ የተነገረለት መጥምቁ ዮሐንስ በኢየሩሳሌምና ይሁዳ እንዲሁም በዮርዳኖስ ዙሪያ ያሉ ሀገሮችን ሁሉ ኀጢአታቸውን እየተናዘዙ የንስሐ ጥምቀት ያጠምቅበት የነበረው የዮርዳኖስ ወንዝ ከኢያሪኮ በስተ ምስራቅ በኩል ይገኛል። በዚሁ ስፍራ
የትትና ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ የሰማይና ምድር ፈጣሪ ሲሆን ለሰው ልጅ ራስን ዝቅ አድርጎ የጽድቅ ሥራን መስራት ይገባ ዘንድ ሊያስተምረን የአዳምንና የሔዋንንም የዕዳ ደብዳቤያቸውን ለመደምሰስ በማየ ዮርዳኖስ በዮሐንስ እጅ ተጠምቋል። ወሰጠጠ መጽሐፈ ዳሆሙ ለአዳም ወለሔዋን የአዳምና የሔዋን የዕዳ ደብዳቤያቸውን ቀደደ አጠፋ ደመሰሰ እንዲል ቅዱስ ኤፍሬም በውዳሴ ማርያም። ከወንዙ በስተምስራቅ 2 ኪሎ ሜትር ርቀት ላይ የሚገኝ ቦታ በዋዲ አልካራር ከዮርዳኖስ ባሻገር ዮሐንስ የኖረበትና ያጠመቀበት ነው። ኢየሱስ በኢየሩሳሌም በድንጋይ ሊወገር ዛቻ ከደረሰበት በኋላ ለደህንነት የሸሸበት ነው። በዮርዳኖስና በእስራኤል መካከል እስከ 1994ቱ የሰላም ስምምነት ድረስ አካባቢው የዮርዳኖስ ወታደራዊ ቀጠና ነበር። የዮርዳኖስ መንግስት በአቅራቢያው ያሉ ፈንጂዎችን ካጸዳ በኋላ ቦታውን ለአርኪኦሎጂስቶች፣ ለጎብኚዎችና ለቱሪስቶች ተደራሽ አድርጎታል። በዚህ ቅዱስ ወንዝ ጌታችን መድኃኒታችን ኢየሱስ ክርስቶስ በነቢዩ በካህኑ በባህታዊውና በአዲስ ኪዳኑ ሐዋርያ በመጥምቀ መለኮት ቅዱስ ዮሐንስ እጅ ሲጠመቅ ከታዩ ምስጢራት መካከል ሰማይ ተከፍቶ የሥላሴ አንድነትና ሦስትነት የታየበት ምስጢር ትልቁ ክስተት ነው። መጽሐፍ ቅዱስ ስለዚህ ክስተት ሲናገር እንዲህ ይላል፣ ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆም ሰማያት ተከፈቱ፣ የእግዚአብሔርም መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። የማቴዎስ ወንጌል ምዕራፍ 3 ቁጥር 17። ታዲያ ይህንን በረከት ለማግኘትና ከብርሃነ ጥምቀቱ ለመሳተፍ ቁጥራቸው ብዙ የሆኑ ከተለያየ ክፍለ ዓለም ኢየሩሳሌምንና አካባቢዋን ለመጎብኘት የሚመጡ አማኞችና ጎብኚዎች ወደ ዮርዳኖስ ወንዝ ወርደው ጌታ ከተጠመቀበት ወንዝ ገብተው የበረከት ጥምቀትን ይጠመቃሉ። ብዙዎቹ መንፈሳዊ ሐሴትን አግኝተው እንደ ንዕማን ካለባቸው ደዌ ሁሉ ተፈውሰው ወደ መጡበት ይመለሳሉ። ለራሳቸውና ለቤተሰቦቻቸው በዚህ ስፍራ ጸሎትን አድርሰው በረከትን ለብሰው ጽድቅን ተጎናጽፈው ይመለሳሉ። እኛንም ለዚህ ክብር እንዲያበቃንና ጌታችን ከተጠመቀበት ወንዝ ተገኝተን የበረከትን ጥምቀት እንድንጠመቅ ካሉብን ልዩ ልዩ ደዌ ፈተናና ችግር ሁሉ እንድንድን አምላከ ቅዱሳን ልዑል እግዚአብሔር ይርዳን እያል ዝግጅታችንን ፈጸም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። ክርስቶስ ተወልደ፣ ክርስቶስ ተጠምቀ፣ ክርስቶስ ተወ፣ ክርስቶስ ተወልደ፣ ክርስቶስ ተጠምቀ፣ ክርስቶስ ተወ፣ ወለደ እና ዳግመ፣ ወለደ እና ዳግመ መንፈስ ቅዱስ ወማይ ወለደ ዳግመ ወለደ ዳግመ መንፈስ ቅዱስ ወማይ
እንግዲህ ንቁ ሚዲያ ቤተሰቦቻችን እንግዲህ ዮርዳኖስ የነበረን ቆይታ ይህን ይመስላል እንግዲህ የዚህ በረከት የዚህ ቦታ ደግሞ በእያላችሁበት ይድረሳችሁ እግዚአብሔር